ኢትዮጵያ የቡና መገኛ ሀገር ብትሆንም በአንድ ሄክታር የሚገኘው ምርት ከሰባት ኩንታል አለመዝለሉ በዘርፉ የሚገኘው የውጭ ምንዛሬ አነስተኛ እንዲሆን አድርጎታል በኦሮሚያ ክልል ምዕራብ ጉጂ ዞን ቡሌሆራ ወረዳ ላይ የሚገኙት አርሶአደር ካሱና አርሶአደር አሰፋም ዞኑ ቡና አምራች ቢሆንም እነሱ ግን ተለምዳዊ የሆነ አሰራርን ተጠቅመው በተደጋጋሚ ጓሯቸው በሚገኘው ሰፊ ማሳ ላይ ቡናም ቢተክሉም ልፋት እንጂ ውጤቱን ማየት ሳይችሉ መቆየታቸውን ነው የነገሩ ና dura alatti kenna boqqolloo hin አላ boqqolloo fi sindee ala bunaan baasu ከዚህ ቀደም መሬታችን ከበቆሎና ከስንዴ ውጭ ቡና አያበቅልም ነበር ሌሎች ቦታዎች ላይ ቡና በጥሩ ሁኔታ ሲበቅል አይተን እኛም የህጣ ደርሰን ብለን ፍሬውን አምጥተን በተደጋጋሚ ስንተክል ኖርን ነገር ግን በበሽታ እየተመታብን እና እየረገፈብን ተቸግረን ነበር ኮሬራ ኩባና ሀርጫ ፋይዳ ጉዳ ነው ከኔ ከቡናዎች ላይ ፍሬ እየለቀምን በተደጋጋሚ ተክለን ተጠቃሚ ለመሆን ጥረት ስናደርግ ነበረ በበሽታ ምክንያት ግን በልፋታችን ልክ ተጠቃሚ አልነበርን ከቅርብ ጊዜ ወዲህ ግን ውሃን ብቻ ማግኘት ከቻለ በማንኛውም የአየር ንብረት ውስጥም ሆነ በማንኛውም ቦታ ላይ ቢተከል የተሻለ ምርትን የሚሰጥ በቴክኖሎጂ የታገዘ አዲስ የቡና ዝርያ እንዲሁም የባለሙያ ድጋፍ እንዲያገኙ በመደረጉ የተሻለ ተጠቃሚ መሆን መጀመራቸውን ነው የነገሩ ልማት ባለሙያዎች መጥተው በደንብ አስተማሩ አሁን እንደምትመለከቱት የተሻለ ቡና ዝርያ መጥተው ሰተውን በያ እንዳንዱ የስራችን ሂደት ላይም ድጋፍ ሲያደርጉልን ቆይተዋል የሮ am kaና s ቴክኖሎጂ w ባለሙያዎች መጥተው በቴክኖሎጂ የተደገፈና የተሻለ ምርትን የሚያስገኝልንን የቡና ዝርያ እንድናገኝ አድርገውናል በስራ ሂደታችንም ተከታታይነት ያለው የሙያ ድጋፍ አድርገውልናል ተጠቃሚም ሆነናል ከሳር ቤት ወጥተን ቆርቆሮ ቤት ሰራን የአግሮ ኢኮኖሚስት ባለሙያ የሆነው ጉተማም ይህ የቡና ዝርያ ከዚህ ቀደም አርሶ አደሮች ቡናን ለማልማት ይጠቀሙበት የነበረውን ሂደት የተሻለ በማድረግ በማንኛውም ቦታ ውሃም በተገቢው መስጠት ከተቻለ ውጤቱ በአጭር ጊዜና በተሻለ ምርት ሊያድግ የሚችል መሆኑ ማንም ነው የሚያነሳው የእኛን አሰራርና በፊት ቀደም ያሉትን አባቶቻችን ሲሰሩበት ስንመለከት ፐር ሄክታር የምናገኘው ጥቅም አባቶቻችን ከሰባት ስምንት ኩንታል ነው የሚያገኙት ፐር ማለት ነው እኛ ደግሞ ከአንድ ሄክታር ላይ ሀያ አምስት ኩንታል ና ሰላሳ ኩንታል ለማግኘት እቅዳለን የምዕራብ ጉጂ ዞን የግብርና ጽፈት ቤት ኃላፊ አቶ አክሊሉ ገብረ መስቀልም ከዚህ ቀደም የዞኑ አርሶ አደሮች በተለምዳዊ አሰራር ቡናን በማምረት ስራ ላይ ተሰማርተው እየለፉና እየደከሙ መቆየታቸውን በማንሳት ይህ ደግሞ ለአርሶአደሩም ሆነ ለሀገር ፋይዳ የሌለው በመሆኑ የቡና ልማት ስራውን በተሻለ ውጤታማ ለማድረግ በቴክኖሎጂ የታገዙ በማንኛውም ቦታ ላይ ምርትል ሊሰጡ የሚችሉ የቡና ዝርያዎች ለአርሶ አደሩ እንዲቀርቡ መደረጉን ነው የሚያነሱት ከጅማ ምርምር እያመጣን ዘር እያፈላን ለገበረ እያሰራጨን ያለ ነው ይህ ዘር አንደኛ ጥሩ ምርት ነው የሚሰጠው ሁለተኛ የቡና አበስብስ የዘር ቡና አበስብስ በሽታን ይቋቋማል አያጠቃውም ከዚህ የተነሳ ከበሽታው የተነሳ የሚራገፍ የነበረው ወደ ምርት ነው የሚቀየረውና ፕሮዳክሽኑም ሀይ ነው ኢትዮጵያ የውጭ ምንዛሬ ለማግኘት ለዓለም ገበያ ከምታቀርበው ምርት መካከልም ቡና ቀዳሚውን ስፍራ ቢይዝም ሀገሪቷ ካሏት እምቃቅም አንጻር የምታቀርበው የቡና መጠን ግን ከአንድ ሚሊዮን ቶን በልጦ አለማወቁን ያነሱት በኦሮሚያ ክልል በምክትር ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪ አቶ አዲሱ አረጋ በዚህ ደግሞ ሀገርም ተገቢውን ገበያ አርሶ አደሮችን በልፋታቸው ልክ ሳይጠቀሙ መቆየታቸውን አስተዋል ከፍተኛ የሆነ ቡና ምርት በሚሊዮን ቶኖች መላክ እንችላለን እስካሁን ግን በክልላችን ብቻ ሳይሆን እንደ ሀገር ወደ ውጭ የምንልከው የቡና መጠን ከአንድ ሚሊዮን ቶን በታች ነው ያም የሆነበት ምክንያት ምንድን ነው የምርታማነቱ መጠን ዝቅተኛ መሆኑ ነው ማለት ነው የክልሉ መንግስትም በተያያዘው አመት በሚከናወነው የአረንጓዴ አሻራን በማኖር ሂደት ውስጥ የምግብ ዋስትናን ና የውጭ ምንዛሬም በሚያሳድጉ ዝርያዎች ላይ ትኩረት ማድረጉን ያነሱት ኃላፊው እንደ ቡና ያሉት በምርምርና ጽናት ታግዘው በአጭር ጊዜና የተሻለ ምርትን እንዲሰጡ እየተሰራባቸው ያሉ ዝርያዎች ደግሞ ምርታማነትን ከመጨመርና አርሶ አደሩን ተጠቃሚ ከማድረግ አንጻር የሚታይ ለውጥን የሚያመጡ ናቸው ብለዋል ዝርያው መሻሻሉ በጣም ትልቅ ጠቀሜታ ነው የሚኖረው አንድ ሄክታር ላይ የነበረውን ሰባት ኩንታል ከ25 እስከ 30 ኩንታል ማድረስ ማለት በአራት እጥፍ እና ከዛም በላይ የሚያሳድግ ነው የሚሆነው ማለት ነው ና ያ በጣም ትልቅ ነገር ነው በጣም ትልቅ ለውጥ ነው የሚያመጣው ያ ብቻ ሳይሆን የተከልናቸው ችግኞች ሶስትና አራት አመት ጠብቆ ይደርሱ የነበረው በእንደዚህ አይነት ሁኔታ የምንሄድ ሄድ ከሆነ ግን በአንድ አመት ጊዜ ውስጥ በሁለት አመት ጊዜ ውስጥ በቂ ምርት ማግኘት የምንችልበትን አቅም ይፈጥርልናል ማለት ነው የኦሮሚያ ክልል በተያዘው አመት በአረንጓዴ አሻራ መርሃ ግብር ለመትከል ካቀዳቸው አራት ነጥብ አንድ ቢሊዮን የተለያዩ ችግኞች ውጪ። ጥናትና ምርምር የተደረጉባቸው ምርትን በብዛትና በጥራት የሚሰጡ እንዲሁም በሽታ መቋቋም የሚችሉ አንድ ቢሊየን የቡና ችግኞች መዘጋጀታቸውን ያነሱ ኃላፊው እነዚህ የቡና ዝርያዎችን በዋናነት የሀገርን ኢኮኖሚ ለማሳደግ ና አርሶአደሩን ተጠቃሚ ለማድረግ ድርሻቸው ትልቅ በመሆኑ ለአርሶአደሮች የማቅረብ ስራ እየተሰራ መሆኑን ገልጸዋል ከፍተኛ ወጪ ወጥቶበት ከፍተኛ ባለሙያዎች ተመድበው ጥናትና ምርምሮችም ተደርገው በሽታ መቋቋም የሚችሉ ጥሩ ምርት መስጠት የሚችሉ የቡና ዝርያዎች ተካተውበት የተዘጋጀ ችግኝ ነው ማለት ነው በተያዘው አመትም የምግብ ዋስትናን ከማረጋገጥ አልፈው ተርፈው አርሶአደሩ ለገቢ አቅርቦ ገቢ ሊያገኝባቸው የሚችላቸው ከ መቶ ሚሊዮን በላይ የአቮካዶ የሙዝ የፓፓያ ና የተለያዩ የፍራፍሬ ዝርያዎች ተዘጋጅተው ለአርሶአደሩ እንዲደርሱ እየተደረገ መሆኑን ያነሱት ኃላፊው በምርምር የተገኘው የቡና ዝርያም ውሃ ባለባቸው የትኛውም አካባቢዎች ላይ የሚያድግ በመሆኑ አሁን ላይ በተጀመረው አግባብ በክልሉ ሌሎች አካባቢዎች ላይም የማለማመድ ስራ እንደሚከናወን ነው የገለጹት